The Voice of America. ይህ የአሜሪካ ድምጽ ራዲዮ ጣቢያ አማርኛ ቋንቋ አገልግሎት ነው። ከምሽቱ 3 እስከ 4 ሰዓት ከሚያሰማው ፕሮግራም የዛሬውን ልዩ ዝግጅት አሁን ጀመረ። ዜና እንደ ሙዚቃ ይደመጣል ማለት ታደሰ ተረኛ ሆኖ ይገባለት ሞቶ ወይ ሞቶይ የሰው ልጅ ጠላት እንዳንታለ ወይ ያድማችን ፍላጎት እና እንዳተረፈ የሁድ ፕሮግራም ቆይቷል ካለፈ በሁድ እንደገና ታደሰ ስንለው አሁን ደግሞ አረፈ ሞቶ ይነበር ያለው በዚህ ሁኔታ ነው በክብሬ ሸኘ ነው ይመለስ ይመስል ሸኘ ነው አልክ ንጉሴ ይሁና እንኳንም ከእናንተ አልቀረባችሁ ለተከበረ ባለሙያ የክብር አሸኛኘት ይገባልና አበጃችሁ እንኳንም በክብር ሸኛችሁት ይህን የሬዲዮ መጽሔት ፕሮግራም በቪኦኤ እንደጀመርን ብዙ አድማጮች የአዲስ አበባውን የእሁድ ጠዋት ፕሮግራም ይመስላል ብለው የጻፉልኝ ትዝ ይለኛል። ያን አስተያየት ዛሬ ማመን ፈለግንና እንግዲያውስ የዛሬውን ዝግጅት ለምን ለዚያ የእሁድ ጠዋት ፕሮግራምን ለጀመረው ለታደሰ ሙሉነህ መታሰቢያ አናደርገውም ብለን ወሰንን። ከአዲስ አበባ ንጉሴ አክሊሉም ከእሁዶች አንዱ ነውና ከኛው ጋር ተረኛ ሆኖ ተሰይሟል። ንጉሴ መስመር ላይ ነው። ንጉሴ ደህና መሸህ? እናም ሽቻለሁ አዲሱ ጥሩ ማስተዋሻ ነው የሰጠው። ባይገርም ደግሞ ታደሰ ሙሉነህ ሰኔ 3 ቀን ትልቅ የዛሬ 66 ዓመት ባይገርም ሰላምታችን አድማጮች በእያላችሁበት ይድረስልን። የሰኔ 3 2004 ዓመተ ምህረትን የዓለም ዜና ነው እናስቀድመው። እንደምን አመሽታችኋል? ዜናዎቹን የማቀርብላችሁ ሰለሞን ክፍሌ ነኝ። የኬንያ የሀገር ውስጥ የጸጥታ ጥበቃ ሚኒስትር ጆርጅ ሳይቶቲ ዛሬ ጠዋት ናይሮቢ ከተማ ውስጥ በደረሰ የሄሊኮፕተር አደጋ ከሞቱት 6 ሰዎች መካከል እንደሚገኙበት የሀገሪቱ ባለስልጣናት አስታውቀዋል። በባለስልጣናቱ ተጨማሪ ማብራሪያ መሰረት የፖሊስ ሄሊኮፕተሩ ጎንግ ኮረብታዎች አካባቢ በደረሰበት አደጋ የሚስተር ሳይቶቲ ረዳትና አንድ ዘባቸውም ሞተዋል። የቀድሞው የኬንያ ምክትል ፕሬዝዳንት ጆርጅ ሳይቶቲ በመጪው ዓመት መጋቢት በሚካሄደው ፕሬዝዳንታዊ ምርጫ ለመወዳደር እቅድ እንደነበራቸው ይነገራል። በዛሬው የኬንያ የሄሊኮፕተር አደጋ የሞቱት ሌሎች ሰዎች ማንነት እስካሁን አልታወቀም። የአደጋው ምክንያት ግን እየተመረመረ ነው ተብሏል። በአፍሪካ ከፍተኛው የዩናይትድ ስቴትስ ልዑክ በሞቃዲሾ ከሶማሊያ ፌዴራላዊ የሽግግር መንግስት ባለስልጣናት ጋር ተገናኝተው መነጋገራቸው ተገልጿል። አንድ ከፍተኛ አሜሪካዊ ባለስልጣን ከ1990ዎቹ መጀመሪያ ዓመታት በኋላ ያቺን ሀገር ሲጎበኝ የመጀመሪያው ናቸው ሲሉ የሶማሊያ ባለስልጣናት አስረድተዋል። በዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ጆኒ ካርሰን በዛሬው ዕለት ከፕሬዝዳንት ሼክ ሻሪፍ ሼክ አህመድና ከጠቅላይ ሚኒስትሩ አብዲ ወሊ መሐመድ አሊ ጋር ተገናኝተዋል። ይህ የሚስተር ካርሰን የአንድ ቀን ጉብኝት የተደረገው ዩናይትድ ስቴትስ 7 የነውጠኛውን አልሻባብ ቡድን መሪዎች ጠቁሞ ላስያዘ 33 ሚሊዮን ዶላር እንደምትከፍል ካስታወቀች በኋላ ነው። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ነውጠኛው ቡድን በሺዎች ለሚቆጠሩ የሶማሊያ ሲቪሎች፣ የፖለቲካ መሪዎች፣ ዓለም አቀፍ የረድኤት ሰራተኞች፣ ጋዜጠኞችና የአፍሪካ ህብረት የሰላም አስከባሪዎች መገደል በኃላፊነት ይጠየቃል ብሏል። የአልሻባብ እንቅስቃሴዎች በመካከለኛው ምስራቅ ሀገሮች መረጋጋትና በዩናይትድ ስቴትስ ብሔራዊ ደህንነት ላይ ስጋት ጋርጧል ሲልም ውጭ ጉዳይ መስሪያ ቤቱ ጨምሮ ያስረዳል። ዋናው በውጭ የሚገኘው የሶሪያ መንግስት ተቃዋሚ ቡድን እንቅስቃሴውን አስተባብረው እንዲመሩ አንድ የኩርድ ምሁር መርጧል። በስደት ላይ የሚገኘው የተቃዋሚ ቡድን በራስ ውስጥ የተፈጠረውን አለመግባባት ለማስወገድ ለወራት ሲታገል መቆየቱ ይታወቃል። የተቃውሞ እንቅስቃሴ መሪዎቹ ይህን ያስታወቁት የመንግስቱ ኃይሎች በመላ ሀገሪቱ ያደረሱ ባሉት ጥቃት ተጨማሪ 18 ሰዎች መገደላቸው በተዘገበበት ወቅት ነው።
የሶሪያ ብሔራዊ ጉባኤው ከፍተኛ አባላት የንቅስቀሳቸው አዲሱ መሪ እንዲሆኑ ዛሬ ኢስታንቡል ውስጥ የመረጧቸው አብዱል ባሴት ሲዳን ነው። ሲዳ ከመርጫው በኋላ ለጋዜጠኞች ሲናገሩ ብሔራዊ ካውንስሉ ሌሎች የተቃዋሚ መሪዎችን ለማካተት በራስ ውስጥ ለውጥ ማካሄድ የማካሄድ ጥረቱን መቀጠል አለበት ሲሉ አስገንዝበዋል። በመካከለኛ 50 ዓመት ዕድሜ ክልል ውስጥ እንዳሉ የሚገመተው አዲሱ የሶሪያ መንግስት ተቃዋሚዎች መሪ አብዱል ባሴት ሲዳ በስደት የሚኖሩት ስዊድን ውስጥ ነው። ሲዳ በመረራቸው ላይ በቀረበበት ትችት ባለፈው ወር ከስልጣን የተነሱትን ቡርሃን ጊሉድን ይተካሉ። በናይጄሪያ ታጣቂዎችና አንድ አጥፍቶ ጠፊ በዛሬው ዕለት በሰሜን ምስራቅና ማዕከላዊ ግዛቶች በሚገኙ ሁለት አብያተ ክርስቲያናት ላይ ጥቃት አድርሰው ለሶስት ሰዎች ህይወት መጥፋትና ሌሎች 41 መጎዳት ምክንያት መሆናቸውን የሀገሪቱ ባለስልጣናት አስታውቀዋል። በእነዚህ ባለስልጣናት ገለጻ መሰረት አንደኛው ቦምብ የፈነዳው ጆስ ከተማ ውስጥ ነው። ጆስ አብዛኞቹ ሙስሊሞች በሚኖሩበት ሰሜንና በደቡብ ክርስቲያኖች መኖሪያ ቀለበት ላይ ይገኛል። ሁለተኛው ጥቃት የደረሰው ደግሞ በሰሜን ምስራቅ ቦርኖ ክፍለ ሀገር ቢዩ ከተማ ውስጥ በሚገኝ ቤተክርስቲያን ላይ መሆኑን ባለስልጣናቱ አስረድተዋል። ጥቃቶቹን አስመልክቶ ምስካውን ኃላፊነቱን የወሰደ ወገን ባይኖርም በቅርቡ 15 ሰዎች ለተገደሉበት ተመሳሳይ ጥቃት ኃላፊ ነኝ ያለው ነውጠኛው እስላማዊ ቡድን ቦኮ ሐራም ይጠረጠራል። በመጨረሻም የፈረንሳዊ መከላከያ ሚኒስትር ዣን ኢቭ ለድሪያን ካቡል ገብተዋል። አራት ወታደሮቻቸው በታሊባን መገደላቸውንና ሌሎች 5 መቁሰላቸውን ተከትሎ ነው የፈረንሳዊ መከላከያ ሚኒስትር አፍጋኒስታንን የጎበኙ ያሉት። ዣን ኢቭ ለድሪያን በካቡል ቆይታቸው በሚቀጥለው ወር ወታደሮቻቸውን ከአፍጋኒስታን ማስወጣት የመጀመር እቅድ እንዳላቸው በድጋሚ ያሳውቃሉ ተብሎ ይጠበቃል። ዜናው አበቃ። በጣም ደስ የሚለኝና ሁልጊዜም ማሰላስለው እሁድ ፕሮግራም ላይ ይሰሩ የነበሩት በሞት ከተለዩት በስተቀር ማለቴ ነው፣ እነሱ ነፍሳቸውን ይማር፣ ሁሉም ለዚያ ፕሮግራም የነበረው ሀሳቡ ይገርመኛል። ሰብአዊው ብሂሉ ነፍሳቸውን ይማር ሲሉ ለፍተራውን ሳያውቀው ነፍስ ይማር ሲለው የቀን ቁጥር ህልፈትን ላያስወግድ እያባበለን ጀድሜ ገድ የሚንጋደድ ነፍስ ይማር ማለት ሆኖ ግድ። ብቻ የታክፍሉ መቋጠሪያ የህይወት ርካቡ መውጫ የነበረው እንዳልነበር የሚፈነገል እንጂ የሚሻር ነው እኮ የሰው ህይወት አድባር። እና አንተም ብለህ ነበር ነፍስ ይማር፣ ይገርመኛል ሰዋዊ ብሂሉ ነፍሳቸውን ይማር ሲሉ። ጋሽ ታዴ ለማይኩ ማንቋም ይሁን ለደጁ ተቀማጭ፣ ለመርሃ ግብሩ ቆርቋሪ ለስነ ጽሑፍ ተመሳጭ፣ ቀልብ ስበህ ጥሞና ገዝተህ በምን ፍጥነት ተጉሰህ ነፍስ ይማር ብለህ ትጠፋለህ። ይገርመኛል ሰዋዊ ብሂሉ ነፍሳቸውን ይማር ሲሉ። እኛማ ልባችን በሐዘን ጸነነ፣ ትንፋሻችንም ታጠፈ፣ ፊደላት አመፁ፣ ግቱ ነጠፈ፣ የብር አበባ ፍሬውም ረገፈ፣ የራዲዮ ዋርካ ወደቀ፣ ጸዳል ጀንበሩም ጠለቀ፣ የራዲዮ ቤተኞች ቅጠል በጥሱ፣ ስራ ስር ማሱ፣ ካገኛችሁት ታደሰን የምፈልጉት በአካል በነፍስህ ሙሉነህ በሉት እንጂ። ይገርመኛል ሰብአዊው ብሂሉ ነፍሳቸውን ይማር ሲሉ። እኔም ከጋሽ ታዴ ሙያዊ በረከት ተቋድሻለሁና በምችለው ሐዘኔን ልግለጥ ብሎ ነው ጋዜጠኛና ደራሲ ኢሳያስ ልሳኑ ይችን የሰማችኋትን ግጥም የላከልኝ። አመሰግናለሁ ኢሳያስ። እኔ ወንድምዬ ነው የምለው፣ ታደሰም አይደለም ወንድምዬ ነው የምለው። እዚህ ሰፈርም ያሉ በሙሉ ወንድምዬ ነው የሚሉት። በታዴ የሚያውቀው ያው ከኛ ትንሽ ራቅ ያሉ ናቸው። አምስተኛ ነኝ። የታዴ ታናሽ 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 ጠዋት የሬዲዮ ፕሮግራም በጣም አኩሪ የሆነ ውጤት ተገኝቷል። ለዚያ አኩሪ ውጤት ዋናው አስተባባሪ ታደሰ ሙሉነህ ስለነበር በእውነት በአክብሮት ነው የማስታውሰው። ታዴ በችሎታው ስለሚመካ ለሚያዘጋጀው ፕሮግራም ብዙም አይጨነቅም።
እንደ ቀልድ የሚሰራው ዝግጅት ግን ባየር ላይ ሲሰራጭ ብዙውን አድማጭ የሚያነጋግር ነበር። ታደሰን ማጣት ቀላል ነገር አይደለም። ሰው የናቶድ ጅንጉርጉር ይላል። ቀደም ያለውን ያደመጠ ግን በአባባሉ አይስማማም። ደግሜ ላስታውስ። ኔ ወንድምዬ ነው ማለት አደሰም አይደለም ወንድምዬ ነው ማለት እዚህ ሰፈርም ያሉ በሙሉ ወንድምዬ ነው ማለት ጋሽ ታደል ለማስተዋወስ ንጉሴ አቶ አብርሃምንም አድመጥ ወይም ማናገር ሳይረዳ አይቀርም በትክክል እኔ እሱ ራሱ እንደገና ተመልሶ ይመጣ ነው ማለት ወደ አንተ ልንመለስ ነው እስቲ እቺን እናዳምጥ ዜማ ያለሁ ቀኔና ቋቋም ዳግማዊ ምን ይልህ ባታገዳም ዳግማዊ ምን ይልህ ባታገዳም አድማጮች ንጉሴ አክሊሉ ነው ያደመጣችሁት። ንጉሴ ዛሬ ስለ ጋሽ ታዴ ነው የምንወያየው። ከየት መጣ ነው? ታዴ በአታ ነበር። ታዴ ተፈሪ መኮንን ነበር። እሱ ደሙን ያፈሰሰ ተጣማጅ አርበኛ ኢትዮጵያ ሆይ መንግስት ለዳዊት ሲል እኔ ደግሞ እንግዲህ ዘይማ ተምር ያለው ከኔና አቋቋም ይያልኩ ዳግማ ምንልክ መታሰቢያ ቤት አዜም ነበር ማለት ነው። አይገርምም? ህይወት ይቀጥላል መቼም። አባባልም እኮ አለ ካባልበሽ ምንድነው ሞትና ሰርግ አንድ ነው ነው የሚባለው። በትክክል። በሌላ በኩል ደግሞ የካህን ዘመድ እየፈታም እያለቀሰም ነውና ለነገሩማ ያንተም አዲሱ ሲዲ በዚህ ፕሮግራም ውስጥ እንዲካተት አንተንም ባጫጭሩ ለማዋየት ስላሰብኩ አንተም ተነግረናለህ። እንግዲህ አንድ ዜማ ላሰማህና ወደሚቀጥለው እንሄዳለን። እሺ ለኛ አላችሁ ቸው የንጉሥ ያ